ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ከታማኝና ውስጥ አዋቂ የመረጃ ምንጮቻችን የደረሱንን ወቅታዊ ሀገራዊ እንዲሁም ዓለም አቀፋዊ መረጃዎችን ይዘን ቀርበናል። ወቅታዊ መረጃዎቻችንን ለመከታተል ያመቻችሁ ዘንድ ላይክና ሰብስክራይብ በማድረግ ቪዲዮውን ይጀምሩ። ዋና ዋና ዜናዎቹን አስቀድመን ጠቁማችሁ ሰበር ዜና። በአሜሪካን ጥገኝነት የጠየቁት የቀድሞው የቅዱስ ላሊበላ ገዳም አስተዳዳሪ የራሳቸውን ቤተክርስቲያን ከፈቱ። ዝርዝር መረጃውን ነግራችኋለን። ፕሬዚዳንት ኢሳያስ አፈወርቂ በቀይ ባህር ላይ ለየትኛውም ሀገር ወታደራዊ ሰፈር ለመስጠት እንደማይፈቅዱ አሳወቁ። ሌሎች ሀገራትም ለመስጠት ካሰቡ እኔ ሊያስፈቅዱኝ ይገባልን ብለዋል። ይህ በእንዲህ እንዳለ ታዲያ ኢትዮጵያ የቀይ ባህር ካውንስል አባል የመሆን መብት እንዳላት ሰርቫይቭ ዘ ኒውስ የተሰኘ የውጭ ሚዲያ ዘግቧል። ዝርዝር ዘገባ አለ። በሐይቅ ከተማ ባንክ ለመዝረፍ የገቡ ታጣቂዎች ሳይወጡ ቀሩ። ራምቦ በመባል የሚታወቀው የአካባቢው ታጣቂዎች መሪ ስንታየው ማሞ ላይም እርምጃ እንደተወሰደበትም ተረጋግጧል። በወሎ የሃይማኖት ጦርነት ስጋት እንዳለ ተሰማ። የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር በሚወስደው የተቀናጀ እርምጃ በወሎ አካባቢ የሚንቀሳቀሱ ታጣቂዎች እርስ በርሳቸው እየተወነጃጀሉ እንደሆነም ተሰምቷል። ዝርዝር ዘገባ አለ። ህወሓት ለተሳሳተ ዓላማው አሰማርቷቸው የነበሩ ታጣቂዎች ህወሓት ላይ ተቃውሟቸውን አሰሙ። በህወሓት ባለስልጣኖች እንደማስቲካ ታኝከን ተጠለናል ያሉት ታጣቂዎቹ አሁን ላይ ተቃውሟቸውን እያሰሙ እንደሆነም ተነግሯል። በዚህ ዙሪያ ዝርዝር ዘገባ አለን። አብራችሁን ቆዩ። በሐይቅ ከተማ ባንክ ለመዝረፍ የገቡ ታጣቂዎች ሳይወጡ ቀሩ። ራምቦ በመባል የሚታወቀው የአካባቢው ታጣቂዎች መሪ ስንታየው ማሞ ላይም እርምጃ እንደተወሰደበት ተረጋግጧል። በአማራ ክልል ደቡብ ወሎ ዞን ወደምትገኘው ሐይቅ ከተማ ለመግባትና የባንክ ዘረፋ ሙከራ ያደረጉ በስንታየው ማሞ በቅጽል ስሙ ራምቦ የሚመሩ ታጣቂዎች በሀገር መከላከያ ሰራዊትና በአማራ ክልል የጸጥታ መዋቅር በተወሰደ የተቀናጀና እጅግ ፈጣን እርምጃ ሙሉ በሙሉ ከጥቅም ውጭ መሆናቸውን በከተማው የሚገኙ የመረጃ ምንጮቻችን አመላክተዋል። በደቡብ ወሎ ዞን አንዳንድ አካባቢዎች ከወራት በፊት በክልሉ የተጀመረው በትጥቅ የተደገፈ የአመፅ እንቅስቃሴ ከሚመሩ ከአካባቢው የጦር አበጋዞች አንዱ የነበረው ስንታየው ማሞ መደምሰሱ በሌሎች ታጣቂዎች ላይ ከፍተኛ ድንጋጤና ተስፋ መቁረጥን ማስከተሉም ተሰምቷል። ስንታየው ማሞ በአካባቢው ስመጥር ከሆኑ ታጣቂዎች መካከል አንዱ የነበረ ሲሆን ወሎን ገንጥዬ ሀገር አድርጋለሁ የሚል እምነት የነበረው ሰው ነው። ጠንካራና ደፋር በመሆኑ ራምቦ የሚል ቅጽል ስም የወጣለ ስንታየው ማሞ በብዙዎች ይፈራ እንደነበረ ምንጮቻችን ነግረውናል። ባለፉት 3 ወራት የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር በተለያዩ የአማራ ክልል አካባቢዎች በሚንቀሳቀሱ ታጣቂዎች ላይ የማያዳግም እርምጃ እየወሰደ እንደሆነ ይታወቃል። በዚህም እርምጃ በክልሉ የሚንቀሳቀሰው ታጣቂ ከፍተኛ ኪሳራ ደርሶበታል። የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር በሚወስደው እርምጃ ከተሞች አካባቢ በነጻነት መንቀሳቀስ ያልቻሉ ታጣቂዎች ወደ ገጠር ቀበሌዎች መሰደድ ግዴታ ሆኖባቸዋል። ከሰሞኑ የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር በደቡብ ወሎ ዞን የገጠር ቀበሌዎች ውስጥ በሚሰራው ልዩ ኦፕሬሽን መግቢያና መውጫ ያጡት እንዲሁም ስንቅም ትጥቅም የጨረሱ ታጣቂዎች ወደ ትላልቅ ከተሞች በመግባት ዘረፋ ለመፈጸም ሙከራ በማድረግ ላይ መሆናቸውን መረጃ የደረሰን ሲሆን በሐይቅ ከተማና ህዝብ ላይ ጥቃትና ዘረፋ ለመፈጸም ሲንቀሳቀሱ የነበሩ ታጣቂዎች መደምሰሳቸውም ተነግሯል። የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር ዛሬም በከተማዋ ዙሪያ በሚገኙ የገጠር ቀበሌዎች ውስጥ አርሶ አደር ቤት ውስጥ ተሸሽገው የሚገኙ የታጣቂዎችን ከፍተኛ አመራሮች አንድ ባንድ እየለቀመ መሆኑ ተሰምቷል። በትላንትናው የሀገር መከላከያ ሰራዊትና የክልሉ የጸጥታ መዋቅር ጋር በጋራ በሰሩት ኦፕሬሽን እርምጃ የተወሰደበት ስንታየው ማሞ የአካባቢውን ህዝብ ያማረረ ሰው እንደሆነ ምንጮቻችን የጠቆሙን ሲሆን
አሁን ላይ የስንታዩ ማሙ መደምሰስ ምሪ ወዳጆን ጨምሮ የታጣቂዎቹን አመራሮች ከፍተኛ ድንጋጤ ውስጥ መክተቱ ታውቋል። ከሰሞኑ የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር በሚወስደው የተቀናጀ ኦፕሬሽን በክልሉ የሚንቀሳቀሱ ዋና ዋና አመራሮች በቀበሮ ጉድጓድ ሳይቀር እየተደበቁ ይገኛሉም ተብሏል። ከመከላከያ ሰራዊት ባገኘነው መረጃ መሰረት ክልሉን ከጽንፈኛ ኃይሎች የማጽዳት እርምጃ ተጠናክሮ ይቀጥላልም ተብሏል። በወሎ የሃይማኖት ጦርነት ስጋት እንዳለ ተሰማ። የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር በሚወስደው የተቀናጀ እርምጃ ክፉኛ የተዳከሙት በወሎ አካባቢ የሚንቀሳቀሱ ታጣቂዎች እርስ በርሳቸው እየተወነጃጀሉ እንደሆነ ተሰማ። የሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር በሚወስደው የተቀናጀ እርምጃ ክፉኛ የተዳከሙት በወሎ አካባቢ የሚንቀሳቀሱ ታጣቂዎች እርስ በርሳቸው እየተወነጃጀሉ እንደሆነ ተሰምቷል። ተከታታይ ሽንፈታቸውን ተከትሎ በተፈጠረው ወነጃጀል በመሬው ዳጅ የሚመሩት ታጣቂዎች ትግሉን እያዳከሙ የሚገኙት በኮሎኔል ፋንታውን ሞሃቤ የሚመሩት ሙስሊም ታጣቂዎች ናቸው በሚል ክስ ያቀርባሉ። በተቃራኒው ኮሎኔል ፋንታውን ሞሃቤ የመሬው ዳጆን ያመራር ብቃት ማነስ በተደጋጋሚ እንደሚያነሳም ታውቋል። ይሄ ልዩነት በከፍተኛ ፍጥነት እየሰፋ መጥቶ ሰሞኑን የመሬው ዳጆች ታማኞች ሙስሊም ታጣቂዎችን ማግለልና አንዳንድ አካባቢዎች ላይ ትጥቅ ጭምር ማስፈታት እንደጀመሩም ታውቋል። በዚህ እርምጃ ክፉኛ የተቆጡ በወሎ አካባቢ የሚንቀሳቀሱ ሙስሊም ታጣቂዎች ለብቻቸው መሰባሰብና መደራጀት መጀመራቸውም ተሰምቷል። ከቅርብ ጊዜ ወዲህ ከመሬው ዳጆ ጋር የስልጣን ሽኩቻ የሚገኘው ኮሎኔል ፋንታው ሙሃቤ በእነዘመነ ካሴ ተደግፎ ሙስሊም ታጣቂዎችን ለብቻ ማሰባሰብ ጀምሯል። በቅርቡ በተደረገው አንድ የአመራር ስብሰባ ላይ ለጊዜው ልትጠቀሙብን እንጂ እናንተ በፊትም ሙስሊምን እንደማትፈልጉ አውቃለሁ የሚል ሐሳብ ያራመደው ኮሎኔል ፋንታሁን በእነድርሳን ብርሃንና በእነመሬው ዳጆ ከመመሩት አክራሪ የክርስቲያን ታጣቂዎች ጋር ሃይማኖት የለየ የእርስ በርስ ውጊያ እንዳያደርጉም ተሰግቷል። ህወሓት ለተሳሳተ ዓላማው አሰማርቷቸው የነበሩ ታጣቂዎች ህወሓት ላይ ተቃውሟቸውን አሰሙ። በህወሓት ባለስልጣኖች እንደ ማስቲካ ታኝከን ተጠለናል ያሉት ታጣቂዎቹ አሁን ላይ ተቃውሟቸውን እያሰሙ እንደሆነ ተነግሯል። በትግራይ ክልል ጊዜያዊ አስተዳደርና በህወሓት መካከለ ያለው መካረር እስካሁን እልባት ያልተገኘለት ሆኗል። የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መካከለ ያለው መካረር እንደቀጠለ ነው። አሁን ደግሞ የህወሓት ወታደራዊ አመራሮች ህወሓት ለተሳሳተ ዓላማው አሰማርቷቸው የነበሩ ታጣቂዎችን በጊዜያዊ አስተዳደሩ ላይ ለማነሳሳት ላይታች ያሉ ቢሆንም ወታደሮቹ ግን ወታደራዊ አመራሮቹን ተቃውሟቸዋል። ለአብነትም በጀነራል አብርሃ ድንኩል የሚመራው የአርሚ 42 ወታደሮች ላይ የፕሮፖጋንዳ ስራ እንዲሰራ ጀነራል ምግበይ ኃይሌ ተልኮ የሄደ ሲሆን በቦታው በመገኘት ንግግር በሚያደርግበት ወቅት የትግራይ ጊዜያዊ አስተዳደር ከርቶናል ከፌደራል መንግስት ጋር ሆኖ ህወሓትን ለማፍረስ ጫፍ ደርሷል፣ እኛ የሰራዊቱ አባላት ይህንን ሴራ ከወዲሁ ማክሸፍ አለብን በማለት ንግግር በሚያደርግበት ወቅት የአርሚ 42 ታጣቂዎች የተቃውሞ ድምጽና ጉሩምርምታ በማሰማታቸው ወዲያውኑ ሐሳቡን ቀይሮና ንግግሩን በመግታት አይ ይሄንን የተናገርኩት እኮ በግሌ ነው፣ ይህ ምልከታ የህወሓት አቋም እንዳልሆነ ወቁት፣ ሐሳቤን ካልደገፋችሁ ይቅርታ ጠይቃችኋለሁ በማለት በህወሓት መካከል ያለው ልዩነት ጎልቶ መታየት እንደጀመረ እየተነገረ ነው። በአሜሪካን ጥገኝነት የጠየቁት የቀድሞው የቅዱስ ላሊበላ ገዳም አስተዳዳሪ የራሳቸውን ቤተክርስቲያን ከፈቱ። ከ8 ወራት በፊት መንፈሳዊ አገልግሎት ለመስጠት ወደ አሜሪካን የተጓዙት የቀድሞው የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ንቁ የፖለቲካ ተሳትፎ ሲያደርጉበት በነበረው በአሜሪካን አገር ጥገኝነት መጠየቃቸው ተሰምቷል። የቀድሞው የላሊበላ አስተዳዳሪ አባ ጽጌ ስላሴ መዝገቡ አሜሪካን በቆዩባቸው 8 ወራት ከመንፈሳዊ አገልግሎት ይልቅ ንቁ የፖለቲካ ተሳታፊ እንደነበሩ የዲሲ ምንጮቻችን አረጋግጠዋል።
በአማራ ክልል በትጥቅ የተደገፈ የአመጽ እንቅስቃሴ ለሚያደርጉ ታጣቂዎች በግልጽ አጋርነታቸውን ሲያሳዩ የቆዩት የገዳሙ አስተዳዳሪ በአሜሪካ በነበራቸው ቆይታ ለታጣቂዎች በሚዘጋጁ የገቢ ማሰባሰቢያ ፕሮግራሞች ላይ ይሳተፉ እንደነበረም ታውቋል። የገዳሙን ሀብትና ንብረት በወጉ ሳያስረክቡ በአሜሪካን መቅረታቸውን ያሳወቁት አባጽጌ የጥገኝነት ጥያቄያቸው ተቀባይነት እንዲያገኝ በየሚዲያው እየወጡ የተለያዩ መግለጫዎችን ይሰጡ እንደነበረም ታውቋል። ከሰሞኑ በቀድሞ የአሜሪካን ድምጽ ጋዜጠኛ አዲሱ አበበ በሚመራው አዲሱ ሚዲያ በተባለ የጽንፈኞች ሚዲያ ላይ ያደረጉት ቃለ ምልልስ የዚህ ማሳያ ነው። በዚህ ቃለ ምልልስ ላይ አባጽጌ ከአንድ የሃይማኖት አባት በማይጠበቅ መልኩ ምንም ማስረጃ ማቅረብ በማይችሉበት ሁኔታ ላይ ሐሰተኛ መረጃዎችን ሲያሰራጩ ቆይተዋል። የሐሰት ምስክርነትም ሲሰጡም ታይቷል። ከቀናት በፊት በክልሉ የሚንቀሳቀሱ ታጣቂዎች ዓለም አቀፍ ትኩረት ይስብልናል ብለው በቅዱስ ላሊበላ ቤተክርስቲያን አካባቢ ተኩስ ከፍተው ነበር። የሀገር መከላከያ ሰራዊት ግን በአጭር ጊዜ ውስጥ በቁጥጥር ስር ባዋለው በዚህ ሙከራ በቅርሱ ላይም ሆነ በአካባቢው ጉዳት እንዳልደረሰ ታውቋል። የቀድሞ የላሊበላ አስተዳዳሪ አባጽጌ ግን እውነታውን ክደው ቅርሱ ላይ ጉዳት እንደደረሰበት አስመስለው መግለጫ ሰጥተዋል። ጥፋተኛው መንግስት ነው የሚል ከእውነታው የራቀ መግለጫ የሰጡት የቀድሞ የላሊበላ ገዳም አስተዳዳሪ የፖለቲካ ወገንተኝነታቸውን በሚያሳይ መልኩ ጥፋተኛው መንግስት ነው፣ በቅርሱ ዙሪያ የጦር ካምፕ መስርቶ ከባድ የጦር መሳሪያ እየተኮሰ ያለው መንግስት ነው፣ ዩኔስኮ በቅርሱ ዙሪያ እንኳን ከባድ መሳሪያ ይቅርና ከባድ መኪና እንዳያልፍ ጥብቅ መመሪያ ከነሙሉ ዝርዝሩ አስቀምጧል፣ መንግስት ይህንን ተላልፏል፣ መንግስት ቤተክርስቲያኑን እንደ መያዣ ነው የሚዋጋው፣ ፋኖ እጅ ካልሰጠ ቤተክርስቲያኑን ለማፍረስ ነው መንግስት እየሰራ ያለው የሚል የሐሰት ክስ ሲያሰራጩም ተደምጠዋል። በክልሉ የሚንቀሳቀሱ ታጣቂዎች ላሊበላን ተቆጣጠረን በሚል በወቅቱ ባሰራጩት መግለጫ ላይ በመከላከያ ሰራዊት ላይ ድንገተኛ ጥቃት እንደፈጸሙ ገልጸዋል። አባጽጌ ግን ይሄንን ክደው ታጣቂዎቹ ኃላፊነት ተሰምቷቸው ጥለው በመውጣታቸው ነው ቅርሱ የተረፈው ሲሉ ተደምጧል። ከእውነታው እጅግ በራቀ መልኩ መንግስት ይተኩሳቸው የነበሩት እጅግ ከባድ መሳሪያዎች ናቸው በማለት የሐሰተኛ መረጃ ያቀረቡት የቀድሞው የላሊበላ አስተዳዳሪ አባጽጌ ኃላፊነት ይሰማዋል ተብሎ ከሚጠበቀው መንግስት በላይ ኃላፊነት ተሰምቷቸው ቅርሱ የተረፈው በፋኖዎች ውሳኔ ነው ሲሉም ተደምጠዋል። በተያያዘ ዜና የጠቅላይ ቤተ ክህነት ምንጮች በአሜሪካ ጥገኝነት በጠየቁት አባጽጌ ምትክ ለደብረ ሮሃ ቅዱስ ላሊበላ ገዳም አዲስ አስተዳዳሪ መሾሙን የገለጹ ሲሆን የወልዲያ መንበረ ጵጵስና ቅድስት ኪዳነ ምሕረት አስተዳዳሪ የነበሩት አባ ሕርያቆስ ጸጋዬ የገዳሙ አስተዳዳሪ ሆነው መሾማቸው ተረጋግጧል። አስቀድሞም በመንፍቅናና ከቤተ ክርስቲያን አስተምሮ ባፈነገጠ ትምህርታቸው የሚጠረጠሩት አባጽጌ የራሳቸውን ቤተ ክርስቲያን በቅርቡ እንደከፈቱም ሰምተናል። አዲስ አስተዳዳሪ ለመሾም ቤተ ክህነቱ አባቶችን እየመረጠ መሆኑን ሲሰሙ ስለ ቅዱስ ላሊበላ የተሳሳቱ መረጃዎች የታጨቁበት አንዳንድ ምንጮች እንደጠቆሙት ደብዳቤው አውሮፓ ተጽፎ አሜሪካ የተፈረመ መሆኑን ነግረውናል። ፕሬዝዳንት ኢሳያስ አፈወርቂ በቀይ ባህር ላይ ለየትኛውም ሀገር ወታደራዊ ሰፈር ለመስጠት እንደማይፈቅዱ አሳወቁ። ሌሎች ሀገራትም ለመስጠት ካሰቡ እኔ ሊያስፈቅዱኝ ይገባል ብለዋል። ይህ በእንዲህ እንዳለ ታዲያ ኢትዮጵያ የቀይ ባህር ካውንስል አባል የመሆን መብት እንዳላት ሰርቫይቭ ዘ ኒውስ የተሰኘ የውጭ ሚዲያ ዘግቧል። ፕሬዝዳንት ኢሳያስ አፈወርቂ በቀይ ባህር ላይ ለየትኛውም ሀገር ወታደራዊ ሰፈር ለመስጠት እንደማይፈቅዱ አሳውቀዋል። ፕሬዝዳንቱ ይህንን ያሉት ከሳውዲ አፍሪካ የመሪዎች ስብሰባ ከተመለሱ በኋላ ስለ ስብሰባው በአረብኛ ቋንቋ ባደረጉት ቃለ ምልልስ ነው። በቀይ ባህር ላይ ለማንኛውም ሀገር ወታደራዊ ሰፈር ለመስጠት እንደማይፈቅዱ የተናገሩት ፕሬዝዳንቱ የትኛውም ሀገር ወታደራዊ ሰፈር ለመስጠት ካሰቡ ሁሉም የቀይ ባህር ቀጠና ሀገራት ሊወያዩበት ይገባልን ብለዋል። ነገር ግን በቀይ ባህር አካባቢ ብዙ ሀገራት ወታደራዊ ሰፈሮች በፊትንም ያላቸው በመሆኑ ይህንን የተናገሩት በቀጠናው የይገባኛል ጥያቄ ላነሳችው ለኢትዮጵያ እንደሆነ ተንታኞች እየተናገሩ ነው። ይህ በእንዲህ እንዳለ ታዲያ በኢትዮጵያና ቀይ ባህር ዙሪያ ሰፋ ያለ ሀተታ ያስነበበው ሰርቫይቭ ዘኒውስ የተሰኘው የውጭ ሚዲያ ኢትዮጵያ የቀይ ባህር ካውንስል አባል የመሆን መብት አላት ሲል ጽፏል። የቀይ ባህር ካውንስል የተቋቋመው በቀይ ባህር ቀጠና ያሉ ሀገራት ኢኮኖሚያዊና የጸጥታ ጉዳይን በተመለከተ በጋራ ለመስራት መሆኑን ዘገባው የሚያትት ሲሆን
አጠቃላይ ንግዷን በቀይ ባህር በኩል የምታካሄድና ከቀይ ባህር 60 ኪሎ ሜትር ርቀት ላይ የምትገኘው ኢትዮጵያን ከቀይ ባህር ካውንስል ማግለል ተቀባይነት የሌለው ተግባር መሆኑን ሰርቫይቭ ዘ ኒውስ በጉዳዩ ላይ ያስነበበው ሰፋ ያለ ጽሑፍ ያስመለክታል። በዚህ ረገድ ኢትዮጵያን ከቀይ ባህር ካውንስል ማግለል ምክንያታዊ አይደለም ያለው ዘገባው የአርክቲክ ካውንስል ልምድን እንደ ምሳሌ ጠቅሷል። የአርክቲክ ካውንስል ከአርክቲክ ውቅያኖስ ጋር የማይዋሰኑትን ስዊድንና ፊንላንድን የካውንስሉ ሙሉ አባል እንዳደረገ ጠቅሶ ከዚህ ባሻገር ከውሃው አካል በ9000 ኪሎ ሜትር ርቀት ላይ የሚገኙት ቻይናና ህንድን በአርክቲክ ካውንስል በታዛቢ አባልነት መካተት መቻላቸውን ማሳይቶ ከዚህ አኳያ ከቀይ ባህር 60 ኪሎ ሜትር ርቀት ላይ የምትገኘው ኢትዮጵያ ቢያንስ የቀይ ባህር ካውንስል ታዛቢ አባል አለማድረግ ግርምትን ይፈጥራል በሚል ትንታኔ ሰጥቷል። ያሞነይ ለቀይ ባህር በቅርብ ርቀት የምትገኝና በዓለም ደረጃ ከፍተኛ የህዝብ ቁጥር ካላቸው ሀገራት ተርታ የምትመደበውን ኢትዮጵያን ያገለለ የቀይ ባህር ካውንስል የታለመለትን ግብ አይመታም ሲል ዘገባው ያጠቃልላል። ውድ የአፕዴት ኢትዮጵያ ቤተሰቦች ለዛሬ ያዝንላችሁ ዘገባዎች እነዚህ ናቸው። አብራችሁን ስለቆያችሁ እናመሰግናለን። ሰላም ሁኑ።